ሰላም ጤና ይስጥልን ተከብራችሁ ያሃናና ዲስ የዩቲዩብ ቻናል ቤተሰቦችም እነሆ ለሳቱ የተመረጡ አጫጭር ሰበር መረጃዎችን እጄ ወደ እናንተ መጥቻለሁ። ክብራን አርባ ተመልካቾች በዚያት የመረጃ ጊዜ ከመታደምጣቸው በርከት ያሉ ሰበር ሀገራዊ መረጃዎች መካከለ ታፍኖ በየካምፑ የሚገኙ አማራዎች አካል ጉዳተኛ እንዲሆኑ በማሴር ከፉኛ እየተደበደቡ ነው ተባለም። ከዚህ ጉዳር ጋር በተገናኘ አንድ የሐርቡ ፋኖ በድብደባ ህይወቱ ማለፉ ተሰምቷል። ጉዳዩ እጅግ አሳሳቢ ነው። በዝርዝር የምታደምጡት ይሆናል። በሌላ በኩል በፋኖ ልጃቸው በማያን ጀነት 67 ዓመት አዛውንት ታፈኑ። ፋኖ ልጃቸው በማምለጡና በረሃ በመግባቱ ምክንያት እሱ እጅ እንዲሰጥ በሚል የ67 ዓመት አዛውንት መታፈናቸው መነጋገሪያ ሆኗል። ተሰምቷላችሁ የተከበራችሁ ተመልካቾቻችን፣ የቀድሞ የኢፌድሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የደህንነት አማካሪውና ትላንትና ከስልጣን የተነሳው ገዱ አንዳርጋቸው መታፈኑ ተሰምቷል። ገዱ አንዳርጋቸው ምን ታፍኖ ነበር? ምን የተስታፈነ? አሁንስ ያለበት ሁኔታ ምን ይመስላል? በዝርዝር የምታደምጡት ሌላኛው መረጃ ይሆናል። የዩቲዩብ ቻናላችንን ሰብስክራይብ ያደረጋችሁ የደውል ምልክቷን ስትጫኑ እነዚህና በርከት ያሉ ሀገራዊና ዓለም አቀፋዊ መረጃዎችን ታደምጣላችሁ። እስከ ፍጻሜው ድረስ አብረን እንቆይም። በየካምፑ ታፍኖ የሚገኙ የአማራ ተወላጆችን የአካል ጉዳተኛ እንዲሆኑ ለማሴር ክፉኛ እየተደበደቡ ነው ተባለም። በዚህ ጉዳይ ጋር በተገናኘ ከ7000 በላይ የሚሆኑ አማራዎች በአሁኑ ሰዓት ላይ በግዞት በሰሩ ይገኛሉ። እነዚህ የአማራ ተወላጆች በተለይም ደግሞ መንግስትን የታቻሉ ይቃወማሉ፣ ፋኖን ይደግፋሉ ተብሎ የተለያዩ የአብን አባላት፣ የእናት ፓርቲ አባላትም፣ የኢዜማ አባላትም እንዲሁም የተለያዩ ጋዜጠኞች፣ ጦር መሪዎች፣ ጀነራሎች፣ ፋኖች፣ ወጣቶች፣ ፖለቲከኞች፣ ነገዶችና ባለሀብቶች እንዲሁም ሴቶችን እያካተተ ነው ተብሏል። የሰባት ወር ህፃን ልጇንም በቤቷ ጥላ እንድትታፈን የተደረገችው መስከረም አበራን ጨምሮ በባህር ዳር ከተማ የምትገኘው ትትና በላይ ቶርቸር መደረገ ወደሆነ ወደ ጋይንት ማረሚያ ቤት መወሰዳቸው የሚታወስ ጉዳይ ነው። ከዚህ ጉዳይ ጋር በተገናኘ እነዚህ በግዞት ላይ የሚገኙ የአማራ እስረኞችን የአካል ጉዳተኛ እንዲሆኑ በማሴርም ክፉኛ እየተደበደቡ መሆናቸውን ቤተሰቦቻቸው ገልጸዋል። ትላንትና አንድ የሐርቡ ፋኖ አባል በደረሰበት ከፍተኛ ድብደባ ህይወቱ ማለፉ ነው የታወቀው። የትኖራ የታፈነች ሴት ደግሞ በገለጽ የሚቀላ ሳዛኝ ስቃይ አድርሶበታል ሲሉ የመረጃ ምንጮች ቤተሰቦቻቸው ገልጸዋል። ለጋይንት ታሰሩና በኦሮሞ ፌደራሎች የሚጠበቁ ታፋኞችን ድብደባ ሲፈጽምባቸው ሲሆን ካምፕ ውስጥ ብቻ ሳይሆን ነዋሪውን ጭምር እያዋቀቡና እያሰሩ እንደሚገኙ የመረጃ ምንጮቻችን ገልጿል። በተመሳሳይ በመራዊ ፋኖን ደግፋቸዋል በሚል ህዝቡን እያሰቃዩት ሲሆን በአፋኞች ተደፈሩ ሴቶችም እንዳሉ መረጃዎች እየወጡ ይገኛሉ። አማራ ክልል ወደ ስቃይ ክልል እየተቀየረ ነው የሚሉት የመረጃ ምንጮች ሲሆን በተለይም እነዚህ ከአራት ሺህ በላይ የሚሆኑ የአማራ እስረኞች ፍርድ ቤት ሳይቀርቡ ከሁለት ሳምንት በላይ በእስር የቆዩ ሲሆን እየደረሰባቸው ባለው ከፍተኛ ስቃይም በርካቶች የአካል ጉዳተኛ እንዲሆኑ እየተሰራ ነው ሲል የመረጃ ምንጮቻችን አክለው ከስፍራው ገልጸዋል። እየደረሰባቸው ያለው ከፍተኛ ድብደባና ስቃይ በአማራ እስረኞች ብቻ ሳይገደብ መዲናችን አዲስ አበባ ከተማ ድረስ መጥቶ ጋዜጠኛ ተመስገን ደሳለኝ ላይ ከባድ ድብደባ መድረሱን የሚታወስ ጉዳይ ነው። ጋዜጠኛ ተመስገን ደሳለኝ በደረሰበት ከባድ ድብደባ ግራ አይኑ ላይ ከባድ የሆነ የአይን እብጠት የተከሰተበት ሲሆን ጎኑ አካባቢም እንደተጎዳና ሕክምና እንደሚያስፈልገው ሐኪሞች ቢገልጹም ነገር ግን የማረሚያ ቤቱ ኃላፊዎች ይህንን እንዳልፈቀዱና አሁንም ሕክምና እንዳላገኘ መዘገባችን ይታወሳል። ከዚህ ጋር በተገናኘ ክብረን ተመልካቾች በፋኖ ልጃቸው ምትክም መጀነ 67 ዓመት አዛውንት መታፈናቸው በርካታዎችን እያነጋገረ ነው። ፋኖን የማጥፋት ወታደራዊ ዘመቻ እያካሄደ የሚገኘው ብልጽግና በምስራቅ ጎጃም የጁቤ ቤት ንጉስ አንድ የ67 ዓመት አዛውንትን በፋኖ ልጃቸው ምትክ በመያዣነት መውሰሩም ተሰምቷል። እስረኛው አባት አሳብቶ አቢብ ይባላሉ። ልጃቸው ፋኖ ትልቅ ዓለም እስከሚገኝና በቁጥጥር ስር እስከሚል በሚል ከሁለት ሳምንት በፊት ጀምሮ ታስሮ እንደሚገኙ መረጃዎች አመላክተዋል። በዚሁ በጁቤ ወረዳ
በፋኖ አባቱ መያዣነት ያንድ አመት ጻልጅ ታስሮ ለስድስት ቀናት ያልመሰንበቱንም የሚታወቅ ጉዳይ ነው። ነገሮች ወዴት እየሄዱ እንደሆነ እስካሁን ድረስ ግልጽ አይደለም የሚሉት የመረጃ ምንጮቻችን ኦሴንጎን ኦባሳንጆ አንዴ ከደብረ ጽዮን አንዴ ከአብይ አህመድ አንዴ ከሽመልስ አብዲሳ አንዴ ከመረራ ጉዲና ጋር እየተገናኙ የደረደሩን ህይወት በሚያስለጡበት በዚህ ሰዓት የአማራ ክልል አማራሮች ደግሞ የክልሉን ፋኖና ልዩ ኃይል እርስ በርስ መታተው ለማዳከም እየታተሩ ይገኛሉ ሲሉ በርካታ ፖለቲከኞች የክልሉን መንግስት እንዝላልነት ወቅሳሉ። የአማራ ክልል ባለስልጣናት አሁንም ለህዝባቸው እያሰቡ አይደለም፣ በደረደሩ ውስጥ ህዝባቸው ስለሚኖሩ ጥቅምና ሰፊ ድርሻም እያሰሙ እያቀዱ አይደለም ሲሉ ወቅሳሉ። ይልቁንም የአማራ ፖለቲከኞች ማዳከም ስራይ ብሎ ይዞታል ሲሉ በርካቶች ይገልጻሉ። ከዚህ ጉዳይ ጋር በተገናኘ ጠቅላይ ሚኒስትር ዶክተር አብይ አህመድን ይቃወማሉ ተብሎ የሚጠበቁ አቶ ገዱ አንዳርጋቸው ትላንትና ከስልጣናቸው መነሳታቸው ነው የታወቀው። የጠቅላይ ሚኒስትር አብይ አህመድ አስተዳደር ወደ ስልጣን ሲመጣ ለለውጥ ሞተር ተብሎ ከተመረጡት መካከል አንዱ የነበሩት ገዱ አንዳርጋቸው አሁን ግን በጠቅላይ ሚኒስትር አብይ አህመድ የለማ መገርሳን አይነት የክህደት ጥፋን ታደርሰዋቸዋል ተብሏል። ለአራት አመታት ያህል ከሆኑም ደግሞ አብሮ ከአብይ አህመድ ጋር የተካፈሉት የዴቃ ደግሞ የውጭ ጉዳይ ሚኒስትር የሆኑ የደህንነት አማካሪ ገዱ አንዳርጋቸው ትላንትና በአንድ አጭር ጽሑፍ ደብዳቤ ከስልጣን መነሳቱ ነው ለማወቅ የተቻለው። ገዱ አንዳርጋቸው ከሰሞኑ ጠንካራ ያላቋም በመያዛቸውና ለህዝባቸው በመገናቸው ከስልጣናቸው እንደተነሱ ቢነገርም የጠቅላይ ሚኒስትር አብይ አህመድ አስተዳደር ግን ተራ በተራ የአማራ ባለስልጣናትን መቀመል ሊቀጣቸው ይችላል ሲል በርካቶች ስጋታቸውን እየገለጹ ይገኛሉ። ነገሩን አሳሳቢ ማድረገው ደግሞ አቶ ገዱ አንዳርጋቸው ለአንድ ቀን ያህል ታግቶ እንደነበረ መስማቱ ነው። አቶ ገዱ አንዳርጋቸው ለህክምና ወደ ውጭ ሀገር ሊወጣ ሲሉ በቦሌ ደህንነቶች ለአንድ ቀን ያህል ታግቶ እንደነበረ መነገሩ ደግሞ በርካቶችን አስደንግጧል። በአሁኑ ሰዓት ላይ ከእገታው ቢለቀቁም ነገር ግን ገዱ አንዳርጋቸው ይላል ትልቅ የፖለቲካ ሰው ለዛውም የመንግስት ከፍተኛ አመራር የሆነበት ሰው በትላንትናው ዕለት ከስልጣን ቢነሳም ነገር ግን ወደ ውጭ ሀገር መሄድ አትችልም ተብሎ አንድ ሙሉ ቀን በቦሌ ደህንነቶች መታፈኑ ነገሩን አሳሳቢ አድርጎታል። አፋኞቹ ለምን እንደፈኑ ታቶ ገዱ ሲጠይቁ ካላይ ተዘነው የሚል ምላሽም እንደሰጧቸው ነው ለማወቅ የተቻለው። በነገታው ደግሞ ሬድዋን ሲሆን በሚኒስትር ማዕረግ በጠቅላይ ሚኒስትሩ ደህንነት አማካሪ ቦታ ላይ መተካቱን ምናልባትም የገዱን እጣ ፋንታ እንደ ጀነራል ተፈራ መሟ እንደ ኮሚሽነር አበረዳሙ ሊያደርገው ይችላል ሲሉ በርካቶች ስጋታቸውን እየገለጹ ነው። ገዱ አንዳርጋቸው ከትላንትና ወደ ውጭ ሀገር በመሄድ ሕክምና ለመከታተል ቢሞክሩም በቦሌ አየር ማረፊያ ውስጥ የሚገኙ የደህንነት ባለሙያዎችን ለአንድ ቀን ያላገቱት ለቆታልም። ትላንትና ደግሞ ካገቱት ማግስት ከስልጣን መነሳቱ ነው የተነገረው። ነገሮቹ በዚህ ልክ ውስብስብ ሆኖ እየቀጠሉ ይገኛሉ። ክብራን አድማጭ ተመልካቾች፣ ጋዜጠኛ ተመስገን ደሳለኝ ህክምና ተከለከለም። ጋዜጠኛ ተመስገን ደሳለኝ ህክምና መከልከሉ ዛሬ ተሰምቷልም። ሄኖክ አክሊሉ ደንበኛቸው እንዳነጋገሩት ትላንትና ማታ ሶስተኛ ፖሊስ ጣቢያ ህክም እንዳየውና የአይኑ ስርብጠትም መሻሻል እንዳሳየ ነገር ግን በትላንትናው ድብደባ ጎኑ እንደተጎዳ ተናግሮ ለዚህ መጥቶ ህክምና ማግኘት አለበት በማለት እንዲታከሙ ለራስ ደስታ ሆስፒታል ሪፈረንስ ጽፈውለት ነበር። ይሁን እንጂ ዛሬ ግንቦት 6 ቀን 2014 ዓ.ም ከቀኑ 5 ሰዓት ከ40 ላይ ወደ ራስ ደስታ ሆስፒታል በአጃቢና በመኪና አሜሪካ ጀመረ። በኋላ በሬዲዮ መገናኛ በተሰጠ ትዕዛዝ ሆስፒታል ሳይደርስ ወደ ፖሊስ ጣቢያ እንዲመለስ መደረጉን ጠበቃው ይፋ አድርጓል። በተጨማሪም ጠበቃ ይኖት እንደተናገሩት በአሁኑ ሰዓት ጋዜጠኛ ተመስገን ደሳለኝ ፖሊሶቹ የተመታ ጎኑን የህመም ስሜት እንዳልታገሰለት ነግሮኛል በማለት ይገልጻል። ጋዜጠኛ ተመስገን በዚህ የህመም ሁኔታ ውስጥ እያለ ነው ህክምና የተከለከለው ሲሉ በርካቶች ጨምረው ገልጸዋል። የሰብአዊ መብት ተሟጋች ድርጅቶችና ሚዲያዎች ጉዳይ እንድታውቅልና መጠራት አድርጋችሁ ለህዝብና ለሚመለከተው አካል እንድታደርሱልን ሲል ጠበቃ ሄኖክ አክሊሉ መግለጹ ተሰምቷል። ጋዜጠኛ ተመስገን ደሳለኝ በትላንትናው ዕለትም በእስር ቤት እያለ ሊጠይቁ የመጡ ሰዎችን ለመናገር ሲሞክር ከባድ ድብደባ እንደደረሰበት የሚታወስ ጉዳይ ነው። ጋዜጠኛ ተመስገን ደሳለኝ የፍትህ መጽሔት ዋና አዘጋጅ ሲሆን ከብሮድጋዴር ጀነራል ተፈራ ማሞ ጋር በመሆን ከኤርትራዊም ከሻቢያ ጋር በመተባበር መፈንቅለ መንግስት ለማድረግ ሙከራ አድርጓል በሚል መንግስት ጠርጥሮት እንደያዘው የሚታወስ ጉዳይ ነው።
የእስርና አፈናው ተጠናክሮ ቀጥሎ ሁለት የባልደራስ ፓርቲ አባላት ታፍነው አድራሻቸው ጠፍቷል። ተከበራችሁ የሃናን አዲስ ዩቲዩብ ቻናል ተከታታዮቻችን፣ አሁን ያዝላችሁ መረጃ ይሄን መስላል። በሌላ መረጃ እስከምንገናኝ ቸር እንሰንብትም። ቪዲዮ ላይክ፣ ቻናሉን ሰብስክራይብ በማድረግ ቤተሰብ እንድትሆኑ እንጠይቃለን።